ሰላም ሰላም የቻናሌ ተከታታዮች እንዴት ናችሁ? እኔ አለሁ እግዚአብሔር ይመስገን። ዛሬ አዲስ መረጃ ይዤላችሁ መጥቻለሁ። ብዙዎች ይህንን መረጃ እንደምትወዱ ተስፋ አደርጋለሁ፣ በተለይ ዩቲዩበር ለሆናችሁ ማለት ነው። ጀማሪ ዩቲዩበር ለሆናችሁ እንዲሁም ደግሞ ሞኔታይዝ እስከሆነላችሁ ሰዎች ድረስ ይህ መረጃ በጣም ወሳኝ ነው። ሞኔታይዝ የሆነላችሁ ሰዎች ምንድን ነው? ብር በጣም የምታገኙበት ቪወር የምታገኙበት ነው። ሞኔታይዝ የሆነላችሁ ያልሆነላችሁ ደግሞ ምንድነው? ዋች ታይማችሁን ሰብስክራይበር ቪወር በጣም የምታገኙበት አንደኛው መንገድ ነው። ማሳያችሁ እንግዲህ ያለፈው ቪዲዮዎችን ብዙ ሰርቻለሁኝ ስለ ዋች ታይም እና ሰብስክራይበር እንዴት እንደምታገኙ ማለት ነው። ይሄኛው ደግሞ ሪል የሆነ በቃ ምንም ሌጋል የሆነ ማለት ነው ህጋዊ የሆነ መንገድ ነው ማሳያችሁ። ብዙ ዩቲዩበሮች ይጠቀሙታል፣ ግን እንደ ምስጢር አድርገው የያዙትን ዛሬ በይፋ አውጥቼዋለሁ ማለት ነው። እንግዲህ እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ከኔ ጋር ሆኑ ማለት ነው። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ ሰዎች ካላችሁ የቻናሌ ዋትስአፕ ቲዩብ ይባላል። አሪፍ አሪፍ መረጃዎችን እለቃለሁ። ቪዲዮዎችን ዝቅ ብላችሁ ማየት ትችላላችሁ። በተለይ መልካም ዜና ለዩቲዩበሮች የሚለው አሪፍ መረጃ ነው። መልቀቅ ምን መልቀቅ እንዳለባችሁ ለማታውቁ ሰዎች ሙዚቃ፣ ፊልም ልልቀቅ እንኳን ብትሉ ያለ ኮፒራይት እንዴት አድርጋችሁ በቻናላችሁ ላይ መልቀቅ እንደምትችሉ እንግዲህ በዚህ ቪዲዮ አብራርቻለሁ። እንግዲህ አይታችሁት እንደምትወዱ ተስፋ አደርጋለሁ ማለት ነው። እሺ በዚህኛው ደግሞ ታግ እንዴት መጠቀም እንደምትችሉ ነው እንግዲህ በዚህ ቪዲዮ መስ ያሳየሁት። ይህም ማለት ፌስቡክ ላይ ፎቶአችሁን ታግ እንደምታደርጉ የእናንተን ቪዲዮ ሌሎች ቻናሎች ላይ እንዴት አድርጋችሁ ታግ አድርጋችሁ ብዙ ቪወር እና እንዲሁም ሰብስክራይበሮችንም ማግኘት እንደምትችሉ በዛ ዋች ታይማችሁን እንዴት እንደምታሳድጉ በዚህ ቪዲዮ አብራርቻለሁ። እንግዲህ እናንተ እየገባችሁ ቪዲዮዎችን ማየት ትችላላችሁ፣ ብዙ ጠቃሚ መረጃዎች እንደምታገኙ ተስፋ አደርጋለሁ። እሺ በመጀመሪያ ምንድን ነው አዳዲስ ዩቲዩበሮች አሉ። በነገራችን ላይ በሳምንት አንዴ ሁለት ሁለት ዩቲዩበሮችን በቻናሌ ላይ አስተዋውቃለሁ፣ ግን ፕሊስ ሊንካችሁን በኮመንት ቦክስ ላይ እንዳትልኩልኝ። የምትልኩልኝ እዚህ ፔጅ አለኝ፣ ዋትስአፕ ቲዩብ የሚባል የፌስቡክ ፔጅ አለኝ። እዛ ላይ ሴንድ ታር ሜሴጅ ታደርጉልኝ አላችሁ። እኔ የእናንተ ሜሴጅ እያነበብኩኝ እያቀናነስኩ በጣም ብዙ ሰው ከሆነ እንግዲህ ወረፋ አስይዛችኋለሁ። ትንሽ ሰው የምትልኩ ከሆነ ደግሞ እቺን አጋጣሚ በመጠቀም የእናንተን ሊንክ እየወሰድኩኝ በነፃነት የማቀርብ ይሆናል ማለት ነው። እሺ ዛሬ ሁለት ዩቲዩበሮች አሉ። አንደኛው ሀበሻ አፕ ይባላል። እንደምታዩት ፌስቡክ ላይ ሀበሻ አፕ ብላችሁም ሰርች አድርጉት። ቲክቶኮችን ይለቃል፣ አሪፍ አሪፍ መንፈሳዊ ነገሮችንም የሚለቅ ልጅ ነው ቻናሉ ላይ። እንግዲህ እናንተ እየገባችሁ ቪዲዮውን እዩለት፣ ሰብስክራይብ አድርጉት። እንግዲህ እሱም ደግሞ መልሱ ሰብስክራይብ እንዲያረጋችሁ ከዋትስአፕ ቲዩብ እያላችሁ ኮመንት ላይ ጻፉለት። ከዛን እሱም ከኔ ቻናል ላይ ወደ እሱ እንደመጣችሁ ያውቃል፣ እሱም ሰብስክራይብ ያደርግላችኋል ማለት ነው። ሁለተኛው ደግሞ ኖቭ ይባላል፣ ኖቭ ቲቪ ይባላል። እንግዲህ ይህ ልጅ ደግሞ የሚያቀርበው ምንድን ነው ስለ ሀገራዊ ታሪክ በቻናሉ ላይ ይለቃል። ይሄን ቪዲዮ በተለይ ከፍታችሁ ማየት ትችላላችሁ። ስለምን እንደሚለቅ ሙሉ ማብራሪያ እዚህ ላይ አስቀምጦላችኋል። ሰብስክራይብ አድርጉት እንደነገርኳችሁ ኮመንት ላይ ከዋትስአፕ በሉት። እሱን ደግሞ ያውቃችኋል፣ ከኔ ቻናል ላይ እንደመጣችሁ ያውቅና እሱም ሰብስክራይብ ምላሹን ይሰጣችኋል ማለት ነው። እሺ እንግዲህ ወሬ ላብዛባችሁ፣ ሶሪ እኔ ወሬ ላብዛባችሁ ሳይሆን ያው እናንተ ተጋግዛችሁ አንድ ላይ በህብረት እንድታርጉ ለማድረግ ያህል ነው። እንደምታዩት እዚህ ጋር 2150 ምናምን ሰብስክራይበሮች አሉ። እንግዲህ ይህ ቪዲዮ የሚያዩ ሰዎች ካሉ ወደ እናንተ ቻናል እየመጡ አዲስ ሰዎች ካላችሁ እዛው እርስ በርስ ቤተሰብ የምትሆኑበትን መንገድ ነው እንግዲህ የማቀርብላችሁ ማለት ነው። ሌሎች ዩቱበሮች እንደሚያደርጉት እኔም ይህንን ድጋፍ ለእናንተ እሰጣለሁኝ። እሺ አሁን ምር የምናደርገው እንደምታዩት የፌስቡክ አለኝ። ፌስቡኬን ይኸው ዝቅ ብላችሁ ማየት ትችላላችሁ። ይኸው ልክ እንደ ዩቱብ አላ ይሄ እንደውም ከእንደገና አላድርገው ቺን በኤክስል አጥፋት ነክቼው ነው። እንደምታዩት ወደ ታች ዝቅ ስትሉ እንዳለ ዩቱቤ ላይ ያሉት ቪዲዮዎች ምን ላይ ያሉ? ፌስቡክ ላይ ያሉ። ምን በማድረግ ሼር በማድረግ አይደል? ሊንክ ሼር በማድረግ አይደል? ምክንያቱም ሊንክ ሼር ስታደርጉት ፎቶ ብቻ ነው የሚያመጣው። ፎቶን ስትነኩት ወደ የት ሄደ? ወደ ዩቱብ ነው የሚወስዳችሁ። ግን ይሄኛው ምንድነው ፌስቡክ ላይ እዛው ፌስቡክ ላይ ኦንላይን ነው የሚታዩ ፌስቡክ ቪዲዮአችሁ የዩቱብ ቪዲዮአችሁ።
ፌስቡክ ላይ ቪዲዮአችሁ ይታያል፣ ቪወራችሁ ደግሞ እዚህ ዩቲዩብ ላይ ይቀመጣል። ፌስቡክ ላይ ሶሪ ፌስቡክ ላይ ቪዲዮአችሁ በታየ ቁጥር ሞኔታይዝ ይሆናላችሁ። ሰዎች ደግሞ ማስተዋወቂያ ምን አማላ ሞኔታይዝ ሲሆን ማስተዋወቂያ ይገባል። ልክ እንደዛው ብራችሁን የምታፍሱበት ነው። ሞኔታይዝ ያኖላችሁ ደግሞ ዌስት ታይማችሁን የምታሳድጉበት መንገድ ነው ማለት ነው። እንግዲህ ይህንን እኔ ስቴፕ ባይ ስቴፕ አሳያችኋለሁ። እናንተ ፕሊስ እያዘለላችሁ ቪዲዮን አትዩት፣ ምክንያቱም ስቴፕ ስትስቱ ላይሰራላችሁ ስለሚችል ማለት ነው። እሺ ያው ከፌስቡካችሁ ላይ አሚን ከዩቱብ ወደ ፌስቡክ ኦንላይን እንዴት እንደሚታይ አንድ ባንድ አሳያችኋለሁ። ያው ቆይታችሁ ከኔ ጋር ይሁን ስቴፑን ሳትዘሉ ማለት ነው። እሺ ጓደኞቼ፣ አሁን ወደ ሌላ ፌስቡክ ፔጅ ሄዳለሁ። ያኛው ሴቲንግ ስለተደረገ አኒ ደግሞ ማሳያችሁ ሴቲንግ ያልተደረገ ነው። እናንተም ልክ በእኔ መሰረት እንዴት ሴቲንግም ማስተካከል እንደምትችሉ ፌስቡካችሁ ላይ ገብታችሁ ከዛ እናንተም እንዴት ላይቭ ቀጥታ ኦንላይን እንዴት እንደሚታይላችሁ ነው ማሳያችሁ። እሺ እኔ አሁን ለምሳሌ ይሄኛው ቻናል አለኝ፣ ፌስቡክ ፔጅ አለኝ። እንደምታዩት ይሄ የኔ ፌስቡክ፣ ሌላኛው የፌስቡክ ፔጅ ነው። ከፈለጋችሁ ገብታችሁ ፎሎ ማድረግ ትችላላችሁ። እንደምታዩት 2658 ፎሎወር አለኝ እዚህ ቻናሌ ላይ ማለት ነው። ከዛን አሁን ምንድን ነው ማድረገው? እንደምታዩት ቪዲዮን ወደ ታች ዝቅ ላድርግላችሁ። ያው ወደ ታች ስታደርጉ ቪዲዮ ሼር ነው ያደረኩት፣ ሊንኩን አስቀመጥኩ። ሼር ሳደርጉ እንደዚህ አሁን ስከፍተው ወደ ዩቲዩብ ነው ቀጥታ የሚገቡ፣ ግን ፌስቡክ ላይ አይታይልኝም። አሁን ይህንን መንገድ ነው የማሳያችሁ። ከዛ ምን ታደርጋላችሁ? ሰርች ቦታ ላይ እዚህ ጋር ከዛን እዚህ ጋር ዩቲዩብ ታብ አያችሁ። ዩቲዩብ ታብ ካለን በኋላ ሰርች እናደርገዋለን። ከዛ እዚህ ጋር እንደምታዩት የዩቱብ ሰብስክራይብ ግሩፕ ምናምን ነው። እሱ ሳይሆን አሁን እኔ ማሳያችሁም ወደ ታች እንዲዝቅ በሉት ወይም ደግሞ ወደ ላይ ኦኬ፣ አገኘሁት። ይሆነ ዩቱብ ታብ የሚላለ ይህንን እንከፍተዋለን። ምንድነው ሶፍትዌር አለ እዚህ ቻናል ላይ ማለት ነው፣ እዚህ ፔጅ ላይ። ከዛ እንደዚህ ከገባን በኋላ እዚህ ጋር ወይ የሚያመጣልን አንዳንድ ጥያቄዎች አለ። የሆነ ስለዚህ ፔጅ የሆነ ነገር ጻፍ ምናምን ነገር ሊላችሁ ይችላል። እናንተ ዝም ብላችሁ ናይስ አሪፍ ነው ምናምን ነገር ብላችሁ ኮመንት አደረጉላችኋላችሁ፣ ወይም ደግሞ የስ ነው ምናምን ነገር ዩቱብ እስካለ የስ በሉት እናንተ የስ ትሉት አላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት ዩዝ አፕ የምትላያችኋታ እዚህ ጋር ነው ኮመንት የምታስቀምጡላቸው። ካልፈለጋችሁ ደግሞ በኤክስ ታወጡታላችሁ። ከዛ እዚህ ጋር ዩዝ አፕ የምትለዋን ትነኳታላችሁ። ልክ ስትነኩት ምን ይሆናል? ቀጥታ ተሽከርክሮ ወደ ቻናላችሁ ወደ ፌስቡክ ይሄዳል ማለት ነው። አሁን እዚህ ጋር እኔ አሁን ሶስት ፌስቡክ ፔጅ አለኝ ምረጥ ይለኛል። የትኛው ይሻልሃል ይለኛል። ይሄ የላይኛው አለ፣ ሁለተኛው አለ፣ ሶስተኛው አለ። እኔ ባሳፕ የሚለው እሱን የታፕ ስላደረኩበት እሱን አያማርጠኝም፣ ምክንያቱም ኦልሬዲ በዚህ ያነ ሴሌክት ስላደረኩት። ግን እነዚህ ሶስቱ ፍሪ ናቸው፣ አልተጠቀምኩባቸውም። አሁን ለእናንተ ለማሳየት ይሄ ባስሌን ፊሊኮናይዝ የሚለውን እሱን መረጥኩት ማለት ነው። ከዛ አድ ፔጅ ታብ፣ አድ ፔጅ ታብ አልኩት። ከዛ ሶፍትዌሩ ምን ይሆናል? እዛኛው ፔጄ ላይ አውቶማቲካሊ ዳውንሎድ ይሆንና የዩቱብን ቪዲዮዎች ወደዛ ይወስድልኛል ማለት ነው። እዚህ ጋር ትንሽ ሰኮንዶች እንጠብቀዋል ኢንስቶል እስኪያደርገው ማለት ነው። እንደምታዩት አያችሁ ከስር ዩቱብ የሚል መጣልኝ። አሁን ጭኖታል ማለት ነው፣ የዩቱብን ፌስቡኬ ላይ ጭኖታል። አሁን አንድ ባንድ እንዴት አድርገን ደግሞ ሴቲንጉን እንደምናስተካክል አሳያችኋለሁ። እሺ ያው እንግዲህ እንደዚህ አምጥቶልናል። አሁን ምንድነው የምናደርገው? እዚህ ጋር የዩቲዩባችሁን አይዲ አስቀምጡልኝ ይላቸዋል። የዩቲዩባችሁን አይዲ አስቀምጡልኝ ይላል። እንግዲህ የዩቲዩባችን አይዲ ኬት ነው የምናገኘው? ከዩቲዩባችን እንሄድና ቀጥታ ሴቲንግ ውስጥ ምናምን መግባት አይጠበቅብንም። ለምሳሌ ይህንን አያችሁት ዩቲዩብ ዶት ኮም ስላሽ ቻናል ስላሽ ወይም ሰረስ
ከዛ ዩሲ ከምትሏ ጀምሮ እኔ እስከ ሰረዝ ካለበት ደብሊ ድረስ እሄዳለሁ። ሰረዟን ሳላካትት እናንተ ጋም ይህ ሊንኩ ሊላይ ይችላል። የግድ ዩሲ ብሎ ለምን አልጀመረም ብላችሁ እንዳትሉ። ከዛ ቺን ኮፒ እናረጋትና የት እንሄዳለን? እዚሁ ጋር ዩቱብ ታል ሶሪ፣ እዚሁ ጋር እንሄዳለን። ከዛ እዚህ ጋር ይህንን ሊንክ እናጠፈዋለን። ከዛ ቅድም ያመጣነው ሊንክ እዚህ ጋር ራይት ክሊክ ነክ ፔስት እናደርገዋለን። ከዛ ምንድን ነው የምናደርገው? ቺኗ ዝቅ እናደርጋታለን። እንግዲህ የዩቱባችሁ እዚህ ጋር ለምሳሌ የእኔ ፎቶ አለ፣ የአኒሜሽን በአኒሜሽን አድርጌውን ፎቶ። እናንተም ደስ ያላችሁም ፒክቸር ካለ ዩቱባችሁ ለይቱ እንዳይወጣ እዚህ ጋር ብሮዝ ታደርጉና ብሮዝ የሚለውን ትነኩታላችሁ። ከዛም በኋላ ፎቶ ያለበት ቦታ ጋር ሄዳችሁ ሴሌክት ታደረጉና ከዛም በኋላ ኦፕን ስትሉት ቀጥታ አውቶማቲካሊ ፎቶን እዚህ ጋር ያስቀምጥላችኋል ማለት ነው። እዚህ ጋር ማጂክ ሊንክ ነው የሚለውን እሱን እርሱት፣ እሱን ምንም አትነካኩት፣ ተውት። ከዛ ይሄኛው ኖኖ አውቶ ፕሌይ የሚለውን የስ በሉት። ምክንያቱም የእናንተ ቪዲዮ አንደኛውን ቪዲዮ ሲጨርሱላችሁ ወደ ሌላኛው ቪዲዮ እንዲሄድ ማለት ነው። ምን ማለት ነው? ልክ ዩቱብ ላይ አንድ ዩቱባችሁን ጨርሶ ሲጨርስ እንዴ ነው የሌላን ሰው ቪዲዮ ነው እንትን የሚለው። ልክ እንደዛ ሁሉ እዚህኛው ላይ ደግሞ የሌላን ሰው ቪዲዮ ሳይሆን እናንተ የእናንተን ቪዲዮ ነው፣ ቀጣይ ደግሞ የእናንተ ቪዲዮ ላሳይ ነው የሚለው የስ በሉት። ይህንንም ሎድ ሞር ቪዲዮ የስ ትሉታላችሁ። ከዛ እዚች ጋር ምን ትላላችሁ? ሴቭ ሴቭ ሲቲንግ። እሺ ያው እንደምታዩት ቀጥታ ፌስቡካችን ከዩቱብ ጋር ኮኔክት ሆኗል። ያው እንደምታዩት ነው እዚህ ላይ የሰራሁት ቪዲዮ ይሄኛው ቪዲዮ ነው እንግዲህ እዚህ ላይ አምጥቶልኛል ማለት ነው። እዚሁ ፌስቡክ ላይ ሆኜ ፕሌይ ስለው ያጫውትልኛል ማለት ነው። እንደዚሁም የሪጃቱ ፕሌይ ሲሉት እዚሁ ማጫወት ይጀምራል ማለት ነው። እንግዲህ ታይሙ ወዴት ይቆጥራል? ወደ ዩቱብ ይሄዳል። ቪውስ ወዴት ይሄዳል? ወደ ዩቱብ። ላይክም ኦኬ፣ ላይክ አለው ሶሪ፣ ላይክ የለውም፣ ኮመንትም የለውም፣ ግን ጀስት ዎች ነው የሚያደርጉት በማየት ብቻ በቃ ቪወር። እና ሰብስክራይብ ለማድረግ ከፈለጉ ደግሞ ምን ያደርጋሉ? እዚሁ ጋር እንዳሉ እችኛዋን ሲነኳት ቀጥታ ወደ ዩቱብ ነው። እዚህ ጋር ግን የሚያደርገው ምንድን ነው? ላይክ ለማድረግ ከፈለጉ ዩቱብ ቀዩ ምልክት ሲነኳት ቀጥታ ይሄድና ወደ ዩቱብ ነው የሚወስዳችሁ እንጂ እዚሁ ጋር ቀጥታ ኦንላይን ላይክ ሰብስክራይብ አያደርጓችሁም ማለት ነው። እንግዲህ ይህንን ይመስላል ማለት ነው። አስተያየት ጥያቄ ካላችሁ እንግዲህ ልትጠይቁኝ ትችላላችሁ፣ ኮሜንት ላይ አስቀምጡልኝ። ማንኛውም ጥያቄ ካላችሁ አስቀምጡልኝ። እንዲሁም ደግሞ ፈጣን ምላሽ ከፈለጋችሁ ደግሞ የፌስቡክ ፔጅ ላይ ማንኛውንም ጥያቄ ብትጠይቁኝ እኔ ለመመለስ ፈቃደኛ ነኝ፣ ደስ ይለኛል። በደስታ ነው ጥያቄያችሁ መመልስላችሁ። እንግዲህ ያው ቪዲዮን ዝቅ አድርጋችሁ ስታያችሁ እንዳለ ቪዲዮ ነው የሚገባው። ወደፊት ቪዲዮ እንኳን ሰርታችሁ ስትለቁ እናንተ ምንም ፔስት እና ማድረግ አይጠበቅባችሁም፣ እራሱ እዚህ ጋር ይገባል ማለት ነው። ቪዲዮ ራሱ በቃ እናንተ እዛ ፖስት ስታደርጉ እዚሁ አውቶማቲካሊ ቪዲዮ እዚህ ጋር ፖስት ይሆናል ማለት ነው። እና እንዴ ነው አልወደዳችሁትም? ከወደዳችሁት እንግዲህ ላይክ በማድረግ ለሌሎች ዩቱበሮችም ደግሞ ይህንን መረጃ እንዲያውቁት ሼር አድርጎላቸው። አዳዲስ የሆናችሁ ሰዎች ካላችሁ ደግሞ ሰብስክራይብ አድርጋችሁ ከጎን ያለችዋን የደውሏን ምልክት ያው ሰብስክራይብ ታደርጋላችሁ። ከጎን ያለችዋን ደግሞ የደውላ ምልክት ነፍታችሁ ኦል ማድረጋችሁን እንዳትረሱ። አይሆፕ ይህ መረጃ ይጠቅማችኋል ብዬ ተስፋ አረጋለሁ። በሌላ ቪዲዮ ደግሞ በዚህኛው በዚህ ቪዲዮ በምታዩት በዩቱብ ታዋቂ የሆኑበት ሚስጥር ይፋ ወጣ የሚለው ፓርቲቱን አዘጋጅላችኋለሁ። ታጎችን እንዴት ከዩቱብ ላይ አሪፍ አሪፍ ታጎችን እንዴት ማግኘት እንደምትችሉ አሳያችኋለሁ ማለት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን። ቻው።